ሀገሩን አጥብቆ በመውደድና ለሀገሩ ከልብ በመስራት ለብዙ ከያኒያን አርአያ የሆነው አለማዩ ሸቴ ማረፉን ሰምቼ እጅግ አዝኛለሁ። ሰሞኑን ወጣትና አንጋፋ አርቲስቶች ስለ ኢትዮጵያ ዘመኑን የዋጀ ሙዚቃ እንዲያወጡ ሲያስተባብር እንደነበር አውቃለሁ። ስራዎቹ ኢትዮጵያን ከፍ እንዳደረጉ ይኖራሉ። ለኢትዮጵያ የሰራ ያርፋል እንጂ አይሞትም። የኢፌድሪ ጠቅላይ ሚኒስትር ዶክተር አብይ አህመድ እስቲ አሌክስ ከሰራቸው ብዙዎቻችን በሲንግል ደረጃ የምናቃቸው ዘፈኖች ውስጥ አንዳንዶቹን ላስተውሳችሁ። ስቀሻ ታስቂኝ፣ እንዳሞራ ከንፋውጥቼ ልብረራ፣ ማን ይሁን ትልቅ ሰው፣ መሽቱ ደመቀ፣ አዲስ አበባ ቤቴ፣ የወይን አረጊቱ፣ የሰው ቤቴ ሰው ነው፣ ደንዬ ወደነባ፣ ተማርክ ያለሽ፣ ወልደሽ ተኪ እናቴ እና ያው ብዙዎቻችንን የቀረጸን ዘፈን ተማር ልጄ የሚሉት የአሌክስ እንግዲህ በብዙ ኢትዮጵያውያን ዘንድ ልብ ውስጥ የቀሩ ስራዎቹ ናቸው። አለማየሁ እንግዲህ አሌክስ ቀኑን ሙሉ ከጓደኞቹ ጋር ስለ ስራ ጉዳይ ያው እንደተለመደው በሙያው ዘርፍ ማለት ነው ሲወያይ ውሎ በሰላም ነው ወደ ቤቱ የገባው። ነገር ግን ከምሽቱ አንድ ሰዓት አካባቢ የህመም ስሜት ሲሰማው ቀጥታ በታክሲ ደንግጦ ያው ወደ ሆስፒታል ራሱ ይሄዳል። እንግዲህ በዛው በህክምና እየተረዳ ያለ ነው በጣም በሚገርም ሁኔታ ህይወቱ ያለፈው። ምንድነው የአሌክስ ሞት ያስታወሰኝ በቅርቡ የተለየነን አርቲስት መስፍን ጌታቸው ነው። መስፍንም ልክ እንደዚህ በድንገተኛ ህመም ነው ሆስፒታል ገብቶ ህይወቱ ያለፈችው። እንግዲህ አሌክስ አለማየሁ ሸቴ ከዚህ በፊት ከአምስት አመት በፊትም ጀምሮ ሰይፉ ላይ በሚቀርብበት ሰዓት በተለይ የልብ ህመም ላይ እና እንደዚህ ስትሮክ ነገር አጋጥሞት እንደነበረ አስታውሳለሁ። በዚህ ቃለ መጠይቁ ለሰይፉ አብራርቶለት ነበረ። የዛም ጊዜ እንግዲህ ሞቷል ተብሎ ተወርቶ ነበረ በጣም ታሞ ስለነበረ። ስለዚህ ለረጅም ጊዜ ከዚህ ከልብ ጋር የተገናኘ ህመም ነበረበት አሌክስ። በዚህም ሳቢያ አልፎ አልፎ እንግዲህ ከዚህ ጋር የተያዙ ከልብ ህመም ጋር የተያዙ ህመሞች ያጋጥሙት ነበረ። ነገር ግን ባለፉት አምስት አመታቶች ውስጥ ከዚህ የባሰ ሁኔታዎች ውስጥ የገባበት ሲቹዌሽኖች ነበሩ። እንዲህ ለሞት የዳረገው ግን ይህ አሁን እንዲህ ያልታሰበ ነገር ነው። ምን አይነት ጊዜ እንደመጣ አላቅም። ለማንኛውም ይህንን አንጋፋ ሰው በምን መልኩ እንዘክረዋለን የሚለው ነገር ነው ዋናው ነገር። እንግዲህ ስለ አሌክስ የተወለደ የታደገ የተማረ የሙያዎቹስ ምን ምን ስራዎች ናቸው ዛሬ በኢትዮጵያውያን ዘንድ በኢትዮጵያውያን ሙዚቃ አድማጭ ውስጥ ነግሶ እንዲቆይ ያደረጉት የሚሉትን የተለያዩ ስለሱ ባዮግራፊ የሰበሰብናቸው መረጃዎች አሉ፣ እንደሚከተለው አቀርብላችኋለሁ። አለማየሁ ሸቴ ወይ ደግሞ አሌክስ ወይ ደግሞ በቅጽል ስሙ የኢትዮጵያው ኤልቪስ ፕሪስሊ ተወልዶ ያደገው በጅማ ከተማ ነው። አሌክስ እንግዲህ ትላንትና ህይወቱ ሲያልፍ የ80 አመት ወጣት ነበረ። ወጣትነቱ ደግሞ እንደምታዩት እንዴ በተለይ የዘፈን ውድድር ያለበት ቦታ ላይ ሁሉ ማንኛውም ታዋቂ አርቲስት በተለይ ወጣት ልጆች እነ ዳይት ጽጌ ማለት ማየት ትችላላችሁ በአሌክስ ዘፈኖች ነው የሚወዳደሩት። ይሄ ደግሞ ምንጊዜም ቢሆን በወጣቶች ልብ የሰራው ስራ እንደሚኖር የማሳያ ነው። ለዛም ነው የ80 አመት ወጣት ነው እንድል ያሰኘኝ። ተማር ልጄ የምትለዋ ዘፈን ብዙዎቻችንን በተለይ ደግሞ ለኢትዮጵያውያን እንደ ናሽናል አንተም እንደ ብሔራዊ መዝሙር ናት። በተለይ ቤተሰብ አባቶቻችን ተማር ልጄ የሚለውን ዘፈን ብዙ ጊዜ ጋብዙናል። ለምን? ያው ተማር ልጄ ሀብትም የለኝ ምንም የለኝም
ብትማርና ራስን ብትቀይር ነው የሚሻለው። መማር ትልቅ ደረጃ ያደርሳል የሚለውን ጽንሰ ሐሳብ ያዘ ዘፈን ስለሆነ ተማር ልጄ በጣም በጣም እስከመጨረሻው ድረስ የሚታወሰበት ድንቅ የሆነ ዘፈኑ ነው። ድምጻዊ ዓለማየሁ እሸቴ እንግዲህ ሀገራችን ካፈረቻቸው ታላቅ አንጋፋ ድምጻዊ ተርታ የሚጠቀስ ሲሆን በኢትዮጵያ የግል ሸክላ ሙዚቃ ህትመት ታሪክ ውስጥ የመጀመሪያ የሆነበትን ሙዚቃ በአማሃ ሪከርድስ አማካኝነት ያሳተመ የዘመናዊ ሙዚቃ ባለሙያ ነበር ዓለማየሁ እሸቴ። አሌክስ እንግዲህ በጊዜው በጣም ሸበላ የነበረ እንዶም ኤልቪስ ፕሪስሊ ነበር የሚመስለው። በጣም ብዙ እንስቶች በሱ ፍቅር በዘመኑ ወድቀው እንደነበረ ይነገራል። ለመጀመሪያ ጊዜ እንግዲህ በ1955 ዓመተ ምህረት በፖሊስ ሰራዊት ኦርኬስትራ በመቀጠር የሙዚቃን አሁን የጀመረው አንጋፋ ሙዚቀኛ ዓለማየሁ እሸቴ በወቅቱ በሚጫወታቸው የሙዚቃ ስራዎች ኤልቪስ ፕሪስሊ የሚል ቅጽል ስም አሰጥቶት ነበር። በተጨማሪም እንግዲህ አሌክስ በሚያድግበት ጊዜ በወጣትነት ዘመኑ የትላንገስ ሙዚቃዎች እየተጫወተ እንዳደገ በጀርመን ሀገር በ2015 በእንደፈረንጆቹ አቆጣጠር የሙዚቃ ሽልማት ባገኘበት ወቅት ለጀርመን ድምጽ ሬዲዮ ተናግሮ ነበር። ተማር ልጄ በሚለው አይረሴ መልእክት አዘል ዘፈኑ የተነሳ ወቅና በተሰጠው በዚያ ወቅት የዘፈኑን እድሜ ስነግራችሁ ሸመገለ እንዳትሉኝ እንጂ ተማር ልጄ የተዘፈነው የዛሬ 65 ዓመት እንደሆነ በዛ ሰዓት በ2015 ማለት ነው። በአጠቃላይ እንግዲህ 65 እና 6 ወደ 71 ዓመት በፊት ነው ተማር ልጄ የሚለው ዘፈን የተዘፈነው። ነገር ግን ያዘለው መልእክት እውነተኛ ስለሆነ አባት ለልጁ የሚሰጠው ምክር እንደሆነ በሰዓቱ ራሱ አሌክስ አብራርቶታል። የሰው ልጅ ካልተማረ ዋጋ የለውም ይላል አሌክስ። ስለሆነም አባቶች የሚሰጡንን ምክር በዚህ ዘፈን ለመጪው ትውልድ የዘራሁት ነው ብዬ ነው ማምነው ብሎ እንደነበረ በ2015 ይታወሳል። አንጋፋው ድምጻዊ የኢትዮጵያ ዘመናዊ ሙዚቃ ከፍ ወዳለ ደረጃ ካደረሱት ድምጻውያን መሃል አንዱ ለመሆኑ ግርማ በየነና ሙላቱ አስታጥቄ ቋሚ ምስክሮች ናቸው። አሌክስ እንግዲህ እርጅናውን ያው አርቲስት አረጅም የተለያዩ ወጣት አርቲስቶችን በማስተማር አንዳንዴም እንግዲህ ወቅቱን ጠብቆ ክለብ ውስጥ ዘፈኖቹን ተወዳጅ ዘፈኖቹን በማቅረብ ያሳልፍ ነበር። ፈጣሪ ፈቅዶ እንግዲህ በዚህ መልኩ ህይወቱን ወስዷታል። ያው ዓለማየሁ ስራዎቹ ለጊዜም ያው ናቸው። በሺዎች የሚቆጠሩ አርቲስቶች እሱን ሰምተው አዳምጠው ትልቅ ደረጃ ደርሰዋል። በሺዎች የሚሆኑ ተክቷል። ስለዚህ ዓለማየሁ እሸቴ ወይ ደግሞ ኢትዮጵያው ኤልቪስ ፕሪስሊ አረፈ እንጂ ሞተ አይባልም። ነፍሲ ማር ላሉኝ ከአዲስ አውት ለወዳጅ ለዘመዶች ለቤተሰብ መጽናናትን ይስጥ። ፈጣሪ እንግዲህ በቀኙ ያውልህ ነው ምለው አሌክስ። ደግመን እስከምንገናኝ ድረስ ቸር ሰንብትልን። ለኢትዮጵያ ላደረከው ሁሉ ከልብ እናመሰግናለን።